ሰላም የጃኪ ሰው ቤተሰቦች፣ የዛሬው ፊልማችን ትንሽ ለየት ይላል። እስከ መጨረሻው ተመልክታችሁ የተሰማችሁን አሳውቁኝ። በትልቅ ከተማ ውስጥ የሰፈረን አስፈሪ መንፈስ ለማስወገድ ከትንሽ እስከ ትልቅ ምን አይነት ዘዴ በጋራ እንደተጠቀሙና ያጋጠማቸውን አደጋ በጃኪ ሰው ፊሊክስ የፊልም ማደር ባጭሩ ተብራርቶላችሁ ቀርቧል። እናንተም ተረጋግታችሁ ቤቱን ሳትለቁ ተመልከቱ። የተሰማችሁን ማንኛውንም ስሜት በኮመንት ወይም በቴሌግራም ጻፉልኝ። ምላሹን ሳልውል ሳላደር መልሳለሁ። አሁን በቀጥታ ወደ አጭር የፊልም ገለጻ ይገባለሁ። መልካም ጊዜ፣ መልካም ቆይታ። ፊልሙ ሲጀምር አንዳንድ የፖሊስ መኮንኖች ወደ ህንፃ ሲገቡ እንመለከታለን። ይህም በህንፃው ውስጥ ያለውን መናፍስት ለማስወገድ ነበር። ፖሊሶች መግቢያ በሩ ጋር ደርሰው አንደኛው ለመክፈት ሲሞክር እጁ እዛው ተጣብቆ ቀረበት። ኃይል ተጠቅመው ያስለቅቁትና በሩን ሰብረው ወደ ውስጥ ይገባሉ። ፖሊሶቹ ወደ ውስጥ ሲዘልቁ በአዳራሽ ውስጥ ያሉት ሰዎች በሙሉ ቀዝቅዘው በረዶ ሰርተው ድርቅ ብለው ተመለከቷቸው። ፖሊሶቹም መርምረው በአዳራሹ ከሚገኘው የብረት ኳስ በስተቀር ሁሉም ነገር በረዶ ሰርቶ አገኙ። አንደኛው ፖሊስ በቀስታ ኳሱን በእጁ ሲነካው ወዲያው በረዶ ሰርተው የሞቱ ሰዎች እንደ ሸክላ ፍርስርስ ብለው ይጠፋሉ። በኳሱ ውስጥ አንድ የተደበቀ አስፈሪ መንፈስ መኖሩን የአይኑን አደገኛ ጨረር ተመልክተን መረዳት እንችላለን። ኳሱ ሁሉንም ሰዎች ያጠፋቸዋል። አንደኛው ፖሊስም በዚህማ መንፈስ አለ ይላል። ከዚያም ትዕይንቱ ተቀይሮ ከዓመታት በኋላ ያሳየናል። እዚህ ጋር መንፈስን ለመዋጋት ተልዕኮ ያለባቸው ገስበስተርስ የተባሉ ቡድኖች መንፈሱን ለመያዝ እያሳደዱ እንመለከታለን። በፍለጋ ላይ እያሉ ሳይታሰብ ከፊት ለፊታቸው በብርሃን ታጅቦ አንድ መንፈስ መጥቶ አጠቃቸው። ሌዘር ከመኪናው ወጥቶ በመዋጊያ ማሽኑ መልሶ አጠቃው። ነገር ግን መናፍስቱ ሌዘርን ሸወደው። ከቁጥጥር ውጭ ሆኖባቸው ሲያስቸግር መንፈሱን ተከታትሎ ለመያዝ ሌላኛው አባላቸው ከመኪናው በኋላ በር ትንሽዬ ተሽከርካሪ መኪና አውጥቶ ወደ መንገዱ ለቀቀ። ነገር ግን ትኩረታቸውን በመንፈሱ ላይ አድርገው ስለነበር ከመንገዱ ተሽከርካሪዎች ጋር ሊጋጩ ለጥቂት ይተርፋሉ። እቅዳቸውም ይከሽፋል። ወዲያው አንደኛው ጊዜ ሳያጠፋ ብልጠት በመጠቀም ሰው አልባ አውሮፕላንን በመንፈሱ ላይ በመልቀቅ ይከታተሏል። እንደ መታደል ሆኖ የዚህ ብልጥ ልጅ እቅድ ይሳካና አውሬውን ያጠምዱታል። በዚህ በጣም ተደስተው በመኪናቸው ሲቀውጡት መሪውን መቆጣጠር ለሹፌሩ ይሳነውና መንገዱን ይስታል። ቡድኑ በመንገዱ አቅራቢያ በሚገኙ ውድ ንብረቶች ላይ ከፍተኛ ጉዳት ያደርሳል። በደረሰው ከፍተኛ ጉዳት ምክንያት ወደ ከንቲባው ይቀርባሉ። እናንተ በከተማው በሚገኙ ሰዎች ላይ ብዙ ጉዳት አድርሳችኋል፣ ስለዚህ ከፍተኛ ዕዳ እንዳለባችሁ እወቁ ይባላሉ። በማስቀጠልም የእናንተ እንቅስቃሴ እንደዚህ በኪሳራ ታጅቦ የሚቀጥል ከሆነ ችግር ውስጥ ትገባላችሁ ይላቸዋል። እነሱም እንዴ እኛ እኮ ከተማችንን ከመንፈሱ ለማዳን ብለን ነው እንዲህ አይነት ችግር ውስጥ የገባ ነው ብለው ይመልሱለታል። መጀመሪያውንም ከንቲባው በቡድናቸው ደስተኛ አልነበረም። ፎቢ ገና የ15 ዓመት ልጅ ስለሆነች ከቡድኑ እንድትወጣ ደጋግሞ ይጠይቃቸው ነበር። ለዚህ ስራ በቂ ብስለት የላትም ብሎ ከንቲባው ይሞግታቸው ነበር። እነሱም በተለያየ መንገድ ሊያሳምኑት ቢጥሩም እሱ የመጨረሻ ውሳኔውን እንደሆነ ይነግራቸዋል። ከንቲባው ያላቸውን ተቀብለው ወደ ቤታቸው ተመለሱ። ቀጥሎም በእድሜዋ ትንሽዬ የሆነችው ልጅ ለተወሰነ ጊዜ ራሷን ከቡድኑ እንድታገል ይጠይቋታል። ለምን ብላ ስትጨቃጨቃቸው ነገሮችን በደንብ አድርገው ያብራሩላታል። በአንድ ዓመት ውስጥ ተመልሰን እድሉን እንሰጥሻለን፣ ለእያንዳንዱም ተልዕኮ ወደዚህ መልሰን እናመጣሻለን፣ አብረሽን ትሆኛለሽ ይሏታል። በኬሊ የቤት ምድር ቤት ውስጥ መናፍስትን በቧንቧ መስመር ውስጥ ለመያዝ አዘጋጅተው ወደነበረው መሳሪያ ሄዱ። ነገር ግን መሳሪያው ስራ መስራቱን አቁሞ ነበር። ከፍቶ ችግሩን ለመቅረፍ በጋራ ሲታገሉት በድንገት ይከፈትና ከውስጡ ብዛት ያላቸው መናፍስት ነፃ ይወጣሉ። ቀጥሎም የቀሩት መናፍስት ከዚህ ቦታ እንደማይወጡ ተስፋ አድርጋለሁ ተባባሉ። ፊልሙ በቀጣይ ከመንፈስ ጋር በተያያዘ የተለያዩ መገልገያዎች ወደሚሸጥበት ሱቅ ይወስደናል። አንድ ሰውም ይመጣና እኛ በፊልሙ መጀመሪያ ላይ የተመለከትነውን አይነት የብረት ኳስ አሳይቶ ለመሸጥ ይመጣል። ነጋዴውም የመናፍስት ዕቃ መሆን አለመሆኑን ለማረጋገጥ በማሽኑ ቼክ ማድረግ ሲጀምር በድንገት አንዳች ብቻ ሊነሳና መሸጫ ሱቁን ማፈራረስ ይጀምራል። መመርመሪያ መሳሪያውንም ይሰባብረዋል። የተቀመጠበትን መስታወት ሰብሮ ወደ ታች ይወድቃል። ከኳሱ የሚወጣው ከባድ ኃይልም ካለበት ስፍራ ተነስቶ ብዙ ከተማዎችን አቋርጦ እነ ኬሊ ወዳሉበት ምድር ቤት ድረስ ደርሶ ግድግዳውን በኃይል ይመታዋል። ሁለቱ በጣም ይደነግጣሉ። የቤቱ ግድግዳን በከፋ ሁኔታ ይሰነጠቃል። በዚህ በኩል የኬሊ ሌላኛው የቡድን አባል በቤቱ የገባውን መንፈስ ለማስወጣት በሙከራ ላይ ሆኖ እንመለከተዋለን። ወደ ኮርኒ
ቀሚሱ ወጥቶ በማፈላለግ ላይ ሳለ በድንገት ከተደበቀበት አንድ አስፈሪ አውሬ ዘሎ ይወጣና አስደንግጦት ወጥቶ ይሰወራል። በፍጥነት ሄዶ ስለተመለከተው አስፈሪ አውሬ ለባልደረቦቹ ያስረዳቸዋል። በፍጥነት ርቆ ሳይሄድ በቁጥጥራቸው ለማስገባት መኪናቸውን አስነስተው ወጥተው ይሄዳሉ። ሁሉም ወጥተው ሲሄዱ ፎቢ ብቻዋን ቀረች። ምን ማድረግ እንዳለባት ግራ ሲገባት ለብቻዋን ቼዝ መጫወት ጀምራለች። በድንገት የቼዙ ጠጠር ብቻውን መንቀሳቀስ ይጀምራል። አብሯት መንፈስ እየተጫወተ እንደሆነ ገባትና መጫወቷን ቀጠለች። ትንሽ ቆይቶ መንፈሱ ተገለጠና በመገረም ምን ነው አትፈሪኝም እንዴ ብሎ ጠየቃት። መንፈሱ የሴት ገጽታ ነበር የያዘው። ፎቢ ለምን እፈራሻለሁ? ከእናንተ ጋር መፋጠጥ የዘውትር ስራችን አይደለም እንዴ ብላ ትመልስላታለች። ሆ ድፍረት! በማግስቱ ኬሊ በቤት ውስጥ የገነቡትን የመናፍስት ማጥመጃ ለማስጠገን የቧንቧ መስመር ጠጋኝን ወደ ቤታቸው ጠሩ። ጠጋኙን በደንብ አይቶ ካስተካከለው በኋላ ምንም እንኳን ከዚህ ቀደም አንድ ጊዜ ጥቃት ቢደርስበትም ብዙ መጨነቅ አያስፈልግም። ለመናፍስቶቹ እኔ አዲስ ጠንከር ያለ መሳሪያና ስፍራ አዘጋጅቻለሁ። በዚያ ሁላችንም ስለ መንፈሶች ምርምር ለማድረግና ለማጥፋት እንተባበራለን። ከቧንቧ ስራ ጎን ለጎን የእነሱንም ማጥመጃ እናዘጋጃለን፣ በውስጡ መንፈሶችን እንይዛለን ይላቸዋል። ጃክ በሚሰማው ነገር በጣም እየተደነቀ ነበር። በመቀጠልም ወደ ምርምር ክፍል ወስዶ መናፍስትን እንዴት መያዝ እንዳለባቸው የሚያግዝ በራሱ መንፈስን ቆልፎ የሚይዝና የመንፈሱን መጨረሻ ያለ ሰው እርዳታ በራሱ መንገድ የሚያጠናቀቅ መሳሪያ ያስጎበኛቸዋል። መንፈስ አሳዳጁ ቡድን በሚያዩት ነገር እጅግ ተደነቁ። ገስበስተር ወደ ቤታቸው እንደተመለሱ አንድ መንፈስ እንዲይዙ ተልዕኮ ይሰጣቸውና እንደተለመደው ፎቢን ጥለዋት ይሄዳሉ። ትንሽ ቆይቶ ከሆቴል ስልክ ተደውሎ ሌላ ተጨማሪ መንፈስ እንደተገኘ መረጃ ይደርሳታል። ከጓደኛዋም ጋር ተያይዛ ተልዕኮውን ለመፈጸም ትወጣለች። እዚህ ጋር ቀደም ብለን የምናውቀውን የብረት ኳስ ተመራማሪው በፈጠረው ማሽን ላይ ያደርገዋል። ድንጋዩ በጣም አስፈሪ ነበረ። ትንሽ ቆይቶ የሚገርም እንቅስቃሴ መፍጠር ይጀምራል። በሂደት ጉልበት ይጨምርና ከውስጡ የሚያስፈራ መናፍስት ወጥተው ይሄዳሉ። ይህን ተመልክቶ ተመራማሪው ኳሱን ለመያዝ ሲሞክር እጁን ባለበት አደነዘዘውና ማሽኑን ሰብሮ አበላሸው። እዚህ ጋር ፎቢ ከጓደኛዋ ጋር ወደ ተነገራቸው ሆቴል ስትደርስ በውስጡ ተገኘ የተባለው መንፈስ ከዚህ ቀደም ከፎቢ ጋር ቁጭ ብሎ ቼስ ስትጫወት የነበረችው ሴት መንፈስ ነበረ። ለመያዝ ተዘጋጅተው ገና ቀረብ ሲሉ በኃይል ጥቃት ተሰነዘረና መንፈሷ ከሆቴሉ ትሰወራለች። ባደረጉት ግብግብ ሆቴሉ ታላቅ ኪሳራ አስተናገደ። ይህ ሁሉ የተከሰተው ያልታዘዘችውን መንፈስ የማጥመድ ስራ በመስራቷ ነበር። ካደረገችው ያልተሳካ ሙከራ በኋላ ወደ ቤቷ ስትመለስ መናፍስቷ ቤት ቀድማ ጠብቀቻትና መነጋገር ጀመሩ። የቤታቸውን ምስጢራዊ ቧንቧ መስመር ተመልክታ ስትጠይቃት የአጎቴ ነው፣ በዚህ ገዛ መናፍስትን አስረን እናቆይበታለን አለቻት። እሷ ይህን በማየቷ ተገረመች። በመቀጠልም መንፈሷ ራሷን ሜሎዲ ይባላለሁ በማለት አስተዋወቀቻት። በንግግራቸው መካከል ከኳሱ ውስጥ የወጣው መንፈስ ወደ ሜሎዲ ይመጣል። ሜሎዲ ትንሽ ጊዜ ስጠኝ፣ ስራን በዚች ልጅ በኩል እጨርስልሃለሁ ብላ መንፈሱን አነጋገረችው። ሜሎዲ በግልጽ የዚህ መንፈስ ግብረ አበር መሆኗንም ታወቀ። ለፎቢም ብዙ ጊዜ ደጋግሞ የምትገለጠውም በአጋጣሚ አልነበረም ማለት ነው። ሁሉም መናፍስት በአንድ ላይ ሆነው ታላላቅ እቅዶችን አብረው አቅደው ስለነበር ነው ወደ እሷ እየደጋገመች የምትመጣው። እዚህ ጋር ባልደረባቸው ከአሁን በፊት ያመለጠውን ተመሳሳይ አረንጓዴ መንፈስን ለመያዝ መሞከሩን ይቀጥላል። የመፈለግ ስራ መስራቱን እንደቀጠለ ባልተጠበቀ ሁኔታ ከቤቱ ውስጥ ሻር መንፈሱን ተገናኘው። ፎቢ ታች ባለው የምርምር ክፍል ውስጥ የሆነ ሰው የቧንቧውን ማሽን ለመስበር በማቀዝቀዝ የሞከረ መሆኑን ተመለከተች። በሌላ በኩል ተመራማሪው ለገስት በስተር አባላት ከዚህ በፊት የተመለከትነውን የብረት ኳስ በማሽኑ ላይ ያስቀመጠ የወርቅ ገንዘቦችን ከማቅለጥ ይልቅ በማቀዝቀዝ ሲያደርቃቸው ያሳየን። በመናፍስት እገዛ የተሰሩ ማንኛውንም ነገሮች ወደ ራሱ እንደ ማግኔት ይስባቸዋል። እንዲህ ያለ ኃይል ያለውን ነገር ገስት በስተሮች ለመጀመሪያ ጊዜ ነበር የተመለከቱት። ቡድኖቹም ለመጀመሪያ ጊዜ ይህን ኳስ ወደ ሱቅ አምጥቶ የሸጠውን ሰውዬ ለማግኘት ወሰኑና ተንቀሳቀሱ። አድራሻውን አፈላልገው ካገኙት በኋላ የብረት ኳሱን ከየት እንዳመጣው ጠየቁት። እሱም የአያቴ ነው፣ አሁን በሕይወት የለም አላቸውና ከዚህ ቀደም እሱ በሚስጥር ወደሚገለገልበት አስገራሚ ክፍል ይዟቸው ይገባል። በውስጡ ለየት ለየት ያሉ የወታደር የሚመስሉ እንዲሁም የአስማት መገልገያዎች እቃዎች ሞልተውበታል። ተመራማሪዎች ይዘውት ወደ ምርምር ስፍራ ወስደው መፈተሻ መሳሪያ ያጠልቁለትና የመንፈስ ባህሪ አለው ወይስ የለውም የሚለውን የተለያዩ ነገሮችን በመጠየቅና
በማናደድ መሞከር መፈታተን ጀመሩ። ስሜቱ በሚቀየር ሰዓት ከጀርባው የእሳት ነበልባሉ ኃይሉን ይጨምራል። በሌላ ስፍራም ከኳሱ ጋር የተገናኙ ነገሮች በሙሉ ምላሽ መስጠት ይጀምራሉ። እዚህ ጋር አንደኛው አባል ከአንድ ባለሱቅ የአስማተኛ ዕቃዎችን ይገዛ ስለነበር ባለሱቁን ስለ ኳሱ ምንነት ለመጠየቅ ሄደ። ስለ ብረት ኳሱ ለማወቅ በጣም ተጨንቆ ጠየቀው። ባለሱቁ ግን ምንም ሊነግረው የቻለው ነገር አልነበረም። በዚህ አጋጣሚ የሱቁ ረዳት ስለ መንፈሶች ምንነት በዩቲዩብ ስለሚናገረው ሰውዬ ሊያሳያቸው ይመጣል። ቪዲዮን ካዩ በኋላ በእርግጠኝነት የብረት ኳሱን ፎቶ ከስልካቸው ላይ ቢያሳዩት አንዳች የሚነግራቸው ሚስጥር አይጠፋም ብሎ በመገመት ሰውየውን በላይብረሪ ውስጥ እያለ ለመገናኘት ሄዱ። ሰውየው የኳሱን ፎቶ ሲያቀርቡለት በዚያው ላይ የተጻፈውን ቋንቋ በመረዳት ወዲያው ጠቃሚነቱን አወቀ። በኳሱ ላይ ያለው ምልክት ጥንታዊ ቋንቋን እንደሚያመለክት ይገልጻል። ይህም አንድ እውቀት ያለው ሰው ለትርጉም ያስፈልገዋል ማለት ነው። ቋንቋውን የመተርጎም አቅም ያለው መጽሐፍም ያገኛል። ይህም ተጨማሪ ግንዛቤን ይጠይቅ ነበረ። የተጻፈው ቋንቋ ሲተረጎም አደገኛ ታሪክን ይዟል። ኳሱ ከስነ ቅርስ በላይ የሆነ ነበር። ስሙም ብሎንዴ ተብሎ ይጠራል። እሱም የበረዶ ንጉሥ ተብሎ የሚጠራን የአንድ አስፈሪ አካል የበላይነትን ያመለክታል። ይህ አሃዝ በአንድ ወቅት እንደ የዓለም ንጉሠ ነገሥት ይከበር ነበረ። በግዛቱ ላይ የበላይነትን ለማግኘት እንዲረዳው በታላቁ የአስማታዊ መንፈስ የተሰየመ ነው። ነገር ግን ብሎንዴው የታሰረው የካውን ስልጣን ለመንጠቅ ሲፈልግና በንጉሱ ላይ ክህደት ሲፈጽም ነበር። በዚህ ክህደት የተበሳጨው ንጉስ ካው ኃይሉን በማደራጀት ዓለም አቀፍ ውድመትን የሚያስከትል ትልቅ ግጭት አስነሳበት። በምላሹ አንድ ማስተር ደግሞ ብቅ አለ። የእሳቱን ኤሌመንታዊ ኃይል ተጠቅሞ ብሎንዴን ይጋፈጠዋል። በአስደናቂ ፍልሚያ መጨረሻ ማስተሩ ካውን በማሸነፍ በአስማቱ በኳሱ ውስጥ ያስረዋል። ታስረበት ቅርሱን የማጠበቅ አደራ ደግሞ ለፋየር ማስተር ይሰጠዋል። የኳሱን ታሪክ የሚገልጹ የድምፅ ቀረጻዎችን ማስቀመጡንም በመጠቆም መስማት እንዲችሉ ይመራቸዋል። የድምፁን ቅጂ እያደመጡ ሳለ በድንገት የተሰወረ መንፈስ ይከሰትና መቅረጫውን ከጥቅም ውጭ ያደርገዋል። ድምፁንም ወደ ኋላ ይመልስባቸዋል። በሁኔታውም ይደናገጣሉ። ቡድኑ ወዲያው መንፈሱን ለማሳደድ ከኋላ ተከታትለው ይሮጣሉ። መንፈሱ በቆሻሻ ማስቀመጫ ፌስታሉ ውስጥ ስለተጠመደ ከእነሱ አይን መሰወር አልቻለም ነበር። ለጥቂት ካመለጣቸው በኋላ በፍጥነት ከቦታው ይሰወራል። ነገር ግን ወዲያውኑ ከህንፃው ውጪ ሲወጡ ከመንፈሱ ጋር ፊት ለፊት ተፋጠጡ። ከአንበሳው ሐውልት ስር ነበር። ቀጥሎም አካሉን ይወርስና ጥቃት ይሰነዝራል። አደገኛ መሳሪያቸውን ተጠቅመው ሊገሉት ቢሞክሩም የከተማውን ቅርጻ ቅርሶች በማውደማቸው ድላቸው ብዙም ከእነሱ ጋር አልቆየም። ተበሳሽተው የብሎንዴ ቅጂዎችን ለማስመለስ በማሳደዳቸው ሳያውቁት ተጨማሪ ውድመትን አደረሱ። ሮቢ ከህግ ጋር ደጋግማ ጸብ ውስጥ በመግባቷ እንደገና እንድትታሰር ተደረገ። መላው የገስበስተር ቡድን በድርጊቷ ምክንያት ትልቅ መዘዝ ውስጥ ይገባል። ከዚህ በኋላ በከተማው ገስበስተር አያስፈልግም፣ ስራችሁን አቁሙ ተባሉ። የኬል ቤትም ከተፈጠረው ውዥንብር ማምለጥ አልቻለም። ምክንያቱም የመናፍስታዊ ረብሻ ዋና መነሻ ነጥብ ከዚያ ነበርና። ስለዚህ በቤቱ የነበሩትን መናፍስትን ማሳደጃ መሳሪያዎች በሙሉ ፖሊስ በቁጥጥር ስር ያውልና ቤታቸውን ያግዳል። በዚህም ሙሉ ቡድኑ ጭንቀት ውስጥ ይገባል። በግርግሩ መካከል የቤተ መጽሐፍት ባለሙያው አንድ አስደንጋጭ ነገር ተገለጠለትና ወደ ኳሱ ባለቤት ዘንድ ይዟቸው ሄደ። በማስቀጠልም አንተ ፋየር ማስተር ሆነ፣ የብረት ኳሱን መጠበቅ የአንተ ኃላፊነት ነበር። አንተ ግን አውጥተህ ሸጥከው። በዚህም ግዴለሽነት የተነሳ በከተማችን አደገኛ ችግር እንዲፈጠርና ይበልጥ ጉልበቱ አያለ እንዲሆን አድርገከዋል። በዚህም በጣም ተጎጂዎች ሆነናል። ስለዚህ እንደ ፋየር ማስተርነት ራስ መልሰ ልትቆጣጠረው ይገባል። ይህን ለማድረግ ደግሞ ያለህን ስውር አስማት ማስጀመር ወይም ማስነሳት አለብህ ይለዋል። ሰውየው ግን ምን ማለት ነው? እኔ እኮ ከዚህ ቀደም የምትለው ነገር ሞክሬ አላውቀውም ብሎ ይመልስለታል። ሰውየው በተነገረው ጉዳይ መጨናነቅ ስለተሰማው አቅሙን ተጠራጠረ። እንዴት መቀጠል እንዳለበትም አያውቅም ነበረ። ነገር ግን በድንገት በአቅራቢያ ወደሚገኘው ሻማ አጠገብ ሄዶ በጣቱ እሳቱን ያለምንም ጥረት ሲቆጣጠረው ተመለከተ። ይህ ክስተት ራሱንና ባልደረቦቹን ያስገርማል። ፌቢ ቡድኗን አደጋ ላይ በመጣሏ የጥፋተኝነት ስሜት ተሰምቷት ሳለ ከመንፈሷ ጋር ትገናኛለች። በተስፋ መቁረጥ ሁልጊዜ ችግር ለመፍጠር እንደምትፈራና በተፈጥሯ ጉድለት እንዳለባት ትነግራታለች። የሚገርመው መናፍስቷ በጥሩ ቃላት ታረጋጋታለች። ራሷን መጠራጠሯን አስወግዳ ጠንካራ ሴት እንድትሆን ታደርጋታለች። መናፍስቷ አዲስ የሆነ አስማታዊ ዘዴን እንደምትገልጥላት ቃል ገባ።
ገባችላትና ከውስጥ መንፈስን ወደሚፈልጉበት ቦታ ማጓጓዝ የሚችል ማሽን ዘንድ አመጣቻት ወስዳም አስገባቻት። ትንሽ ቆይቶ በፈጣን እንቅስቃሴ መናፍስቱ ወደ ክፍል ውስጥ ይገባል። ሂደቱም ይጀምራል። መናፍስቷ ወደ ፊበን እያየች የዋህነቷን ተጠቅማ ለአደጋ ስላጋለጠቻት ይቅርታ ተጠይቃታለች። ነገሩን የበለጠ ግልጽ ከማድረጓ በፊት ከብረት ኳሱ ውስጥ አንድ መንፈስ አካል ለብሶ ሲወጣና በራሱ ሲንቀሳቀስ እንመለከታለን። ቀጥሎም የፊበንን መንፈስ ከአካሏ ለይቶ ይጨርሰዋል። በድንገት ከፍተኛ ትርምስ ተፈጠረ። መንፈሱ አሁን ከባድ ነውጥ ለማስነሳት ራሱን ከእስር ነፃ አውጥቷል። በመቀጠልም የፊበን አካልና ነፍስ በመቆጣጠር ብሎንዴ ወይም ጠላቱ በዓለም ላይ ትርምስ ለመፍጠር ተነሳ። ጎስበስተርስ በፍጥነት ከቦታው ደርሰው አውሬውን ለመጋፈጥ ሞከሩ። ነገር ግን እነሱ ወደ እሱ የተኮሱትን መሳሪያ ጠፍ የሚሆን ኃይል ስለነበረው ተኳሽ እነሱ፣ ተጎጂ ደግሞ ራሳቸው እንዲሆን አደረጋቸው። ተረባርበው እሱን ከመያዛቸው በፊት በፍጥነት ከቦታው ተሰወረ። ቡድኑ ለፊበን ደርሶላት ግን ወደ ጤንነቷ ይመልሷታል። ቀጥሎ አውሬው በጥንት ጊዜ የተቀማ ኃይሉን ከፋየር ማስተሩ ለማስመለስ በማሰብ ወደ መኖሪያ ቤቷ አመራ። ወደ ሚስጥራዊ ክፍል በመግባትም ሰይጣናዊ ኃይሉን ድጋሚ ወደ ራሱ በመሙላት ንጉሰ ነገስትን በግድ ለመጣል የሚውድቅ ንጉስም ካልተገኘ ደግሞ ዓለምን በእጁ ለማጥፋት የበቀል እርምጃውን ጀመረ። በረዶውን ቀላቅሎ አውሎ ንፋስ ከተማውን አናወጣት። ከተማይቱ በበረዷማ ግግር ውስጥ ተሸፈነች። ይህም ለመቆጣጠር ወደማይቻልበት ደረጃ ላይ ይደርሳል። በግርግሩ መካከል ሁሉም ገስበስተርስ ከምድር ቤታቸው ተሰብስበው ለሚመጣው ችግር ራሳቸውን ማዘጋጀት ጀመሩ። አስከፊውን ዜና ይዞ የቤተ መጻሕፍቱ ባለቤትም ተገናኛቸው። አውሎ ንፋሱ የብሎንዴ መምጣትን ወይም የጠላቱ መምጣትን እንደሚያበስል ነገራቸው። ይህም ጠላት ኃይሉ ሊከሽፍ የሚችለው በፋየር ማስተሩ በኩል ብቻ እንደሆነም አስረዳቸው። እንደ ድል ሆኖ ልዩ በሆኑ ችሎታዎች የተሞላው ተራ የሚመስለው ፋየር ማስተርን ተገናኙት። ሻማን ያለ ላይተር በእሳት ለማያያዝ እየሞከረ ነበር። ጠላታቸውን ለመዋጋት ከዚህ ቀደም ፖሊስ ወርሶባቸው የነበረውን መሳሪያዎች መልሰው ማግኘት እንደነበረባቸው በጭንቀት ውስጥ ሆነው አወሱት። የቡድናቸው ኢንጂነር ግን አሪፍ የሚለውን ችሎታውን ተጠቅሞ ለቡድኑ የተሻሉ መሳሪያዎችን፣ የላቀ የሌዘር ሽጉጦችንና መከላከያ ልብሶችን ያዘጋጅላቸዋል። አሁን በፈለጉት መንገድ ጠላታቸውን ድባቅ ለመምታት ድፍረት አግኝተዋል። ለጦርነት ሲዘጋጁ ባለቀይ ብርሃን መንፈስ ታየ። እሱም ተሽከርካሪ ማሽኖችን መቆጣጠር የሚችልና አውዳሚ የሌዘር ጥቃቶችን ማክሸፍ የሚችል እጅግ በጣም አስፈሪ ጠላታቸው ነበር። በአካባቢው የሚገኙትን ትላልቅ መኪናዎችንና ማሽኖችን ተጠቅሞ ከባድ ጥቃት ሰነዘረባቸው። ሊቋቋሙት የሚችሉት አይነት ውጊያ አልነበረም የገጠማቸው። ነፍሳቸውን ለመታደግ ባደረጉት ተስፋ አስቆራጭ ፍትጊያ መሃል ሊሞቱ ሩብ ጉዳይ ሲል ፋየር ማስተር ጣልቃ በመግባት የቀይ መንፈሱን ገዳይ እሳት በመዳፉ በማንሸራተት አቅጣጫውን ይቀይራል። በዚህ መልኩ ሊሞት የነበረው ህይወቱ ይተርፋል። አቅጣጫ ቀይሮ የወረወረው እሳት ሄዶ በማሽኑ ላይ ነበረ የወደቀው። መልሶ ነፍስ ሳይዘራ ልጁ በያዘው መሳሪያ በኃይል ይደበድበዋል። ከቆይታ በኋላ መንፈሱ ዘሎ ይወጣና በቅርበት ወዳገኘው ፒዛ ውስጥ ይገባል። ፒዛው እየዘለለ መሄድ ይጀምራል። እዚህ ጋር ደግሞ እስከዛሬ ድረስ ከቤቱ አልወጣም ብሎ ሲያስቸግር የነበረው አረንጓዴው አውሬ ፒዛው ሲዘል ተመልክቶ ካለበት ሲንገበገብ መጥቶ ፒዛውን ከነ መንፈሱ ጠቅልሎ ይወጣዋል። በዚህ መልኩ ህይወታቸው ይተርፋል። ሁለተኛዋ መንፈስ እዚህ ጋር ንስሐ ለመግባት ብቅ ትላለች። የፈጸመችውን ስህተት አምና ለጓደኛዋ ከልብ የመነጨ ይቅርታ ታቀርባለች። ያደረገችውን በራሷ ፍላጎት እንዳልሆነ ትናዘዛለች። እሷም ለምትፈልገው ዓላማ ብላ ጓደኝነታቸውን በተሳሳተ መንገድ በመጠቀሟ አጥብቃ ትወቅሳታለች። ለደረሰባት ችግር ከክፋትና ከክህደት የተሻለ መንገድ መምረጥ እንደምትችልም ታሳውቃታለች። ራሷን ከመናፍስቶቹ ነፃ ለማውጣት ብላ እሷን ለማስጠመድ በመምረጧ ትወቅሳታለች። የመንፈሱ ነፃ መውጣት የሚያስከትለውን አስከፊ መዘዝ በመጥቀስ መንፈሱ በንጹሐን ህይወት ላይ የሚያደርሰውን ጉዳት በማጉላት ድርጊቶቿን እንደገና እንድታጤን አጥብቃ ታሳስባታለች። ይህ በእንዲህ እንዳለ በዚህ በኩል አውሬው በከፍተኛ መነቃቃት ተከታዩን ጥፋት ለማስከተል ኃይሉን አጠናክሮ ገስበስተር ለጥቃት ወደሚዘጋጁበት ስፍራ ይመጣል። መድረሱን ተመልክተው ሁሉም በጋራ አዲሱን የሌዘር መሳሪያ ወደሱ ደቅነው ይተኩሳሉ። የገስበስተርስ መሳሪያ ግን ጠላቱን ሊጎዳው አልቻለም። ጭራሹንም ዳግመኛ እንዳይሰራ አድርጎ አወደመባቸው። ይህ በእንዲህ እንዳለ
አውሬው ያለ የሌላ ኃይሉን ይጠቀመና በተለያየ ስፍራዎች ታስረው የቆዩትን መናፍስቶች ነፃ ያወጣቸዋል። መንፈሶቹም በአገሪቷ እየተሰራጩ ቀደም ብለው በበረዶ ተጣብቀው የነበሩ ሰዎች ላይ አደጋ ማድረስ ይጀምራሉ። በምድር ቤት ውስጥ ያለውን የተዳከመውን የቧንቧ መስመር ለማጠናከርና የታሰሩ መናፍስት እንዳያመልጡ እንዲሁም የመናፍስቶች ትርምስ የበለጠ ለማስፋፋት የሚያደርገውን ጥረት ለማክሸፍ በወሳኝ ጊዜ ሁለተኛዋ መንፈስ በጓደኛዋ ንግግር ተመስጣ በክብሪት እሳት ጭራ ኃይሏን ትደምርበትና ወደ ፋየር ማስተሩ ትልካለች። ችሎታውን ከፍ በማድረግ ከመናፍስቱ ጋር በሚያደርገው ጦርነት አጋዡ ትሆናለች። ባደረጉት ጥምር ጥረት ፋየር ማስተር ያለውን አቅም በሙሉ ተጠቅሞ ወደ አውሬው በእሳት ጥቃት ይሰነዝራል። በዚህ ጊዜ ጠላታቸው የደረሰበትን ጥቃት በሙሉ ኃይሉ ተከላክሎ መቋቋም ያቅተውና ይዳከማል። ይችን የመዳከም አጋጣሚ በመጠቀም ሙሉ ቡድኑ ወደ አውሬው ጥቃት ይሰነዝራል። በዚህ ጊዜ በጣም ተዳክሞ በቁጥጥራቸው ስር ይወድቃል። በመቀጠል አንደኛው የቡድናቸው አባል አውሬውን ወደ ነበረበት ስርዓት ለመመለስ ከዚህ ቀደም ተበላሽቶ የተጠገነውን የቧንቧ መስመር ስር ማሽን እንዲያስነሱት ይነግራቸዋል። ግማሹ በእሳትና በተለያዩ መሳሪያዎች ወጥረው ሲይዙት፣ ግማሾቹ ደግሞ ማሽኑን ለማስነሳት ትግላቸውን ቀጠሉ። ለብዙ ደቂቃዎች እሺ ብሎ ሊነሳላቸው አልቻለም። ነገር ግን እንደ እድል በሆነ ቅስፈት ብድግ አለላቸው። ማሽኑ ወዲያው በአካባቢው የሚገኙትን ትልቁን አውሬውን ጨምሮ ሁሉን መናፍስቶች ወደ ራሱ ስቦ ይወስዳቸውና ያጠፋቸዋል። ይህን ተከትሎ በከተማውና በአካባቢው ሰላም መስፈን ይጀምራል። ምድሪቷን አጥለቅልቆ የነበረው በረዶም ቀስ በቀስ ከምድሪቱ ላይ እየቀለለ ይመጣል። ሀገሪቷም ሰላሟ ይመለሳል። ቀጥሎ ያን ክፉ አውሬ ለማሸነፍ የረዳቻቸው መናፍስት ለጓደኛዋ አንቺ ልክ ብለሻል፣ ራስን ነፃ ለማውጣት ከክፋት ውጭ ሌላ የመልካም መንገድ አለ። ተመልከቺ፣ በጥሩነት መንገድ የሁላችንም ጠላት ላይ መለስ ጠፋ፣ እኔም እስከ መጨረሻው ነፃ ወጣው። ለዚህም ደግሞ አንቺን አመሰግናለሁ ትላትና በሰላም ወደ ማረፊያዋ ለአንዴና ለመጨረሻ ጊዜ ትሰወራለች። ሁሉም በመልካም ምኞት ይሰናበቷታል። በመቀጠል ሙሉ ቡድኑ ስራውን ጨርሶ ሲሰነባበት መውጫ በር ላይ የከተማው ህዝብ ተሰብስቦ ለምስጋና እየተጠባበቋቸው ነበረ። ለምን ቢባል ቅድም ተፈጥሮ ከነበረው አስፈሪ አደጋ የታደጓቸው እነሱ እንደሆኑ ሰምተዋልና። ዘወትር በሚሰሩት ስራ ደስተኛ የማይሆነው ከንቲባቸውም ሳይቀር ወዳሉበት ስፍራ መጥቶ በህዝቡ ፊት ስለነሱ በመልካም መንገድ ስማቸውን እያነሳ ማደናነቅ ይጀምራል። ቀጥሎም ፎቢም ከዚህ ቡድን ጋር ተባብራ በአንድ ላይ ስራዋን እንድትቀጥል ፍቃድ ይሰጣቸዋል። ሙሉ ቡድኑ ደስተኛ ይሆናሉ። ቀድሞ በተነሳው ችግር ሰበብ ብዙ መናፍስ ከተደበቁበት ወጥተው በከተማው የሆነ ስፍራ ላይ ስለተደበቁ አሁንም ቡድኑ ከባድ የሆነ መናፍስትን የማደን ስራ ተጣለበት። በዚሁ ስፍራ ላይ በማሽኑ ያልታደኑ መንፈሶች በከተማው ታይተው የቡድኑም አባል መኪናቸውን አስነስተው በማሳደድ ሲከተሏቸው የዛሬው ፊልማችን ያበቃል። ውድ ጃጊሶ ቤተሰቦች፣ በፊልሙ ገለጻ ላይ የተሰማችሁን ማንኛውንም የግል ስሜታችሁን በላይክ በኮመንት እንዲሁም ለወዳጆቻችሁ ሼር በማድረግ እንድትገልጹልኝ በመጠየቅ ለዛሬ በዚሁ ሰናበታችኋለሁ። ቀጣይ በአሪፍ ዘውግ ተመልሰን እስክንገናኝ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።